يوتاتوش عالم يا هاي سدست عمتو عمارتا تادسة بمهابراوي مجنان يازديوج نكو تساتافيوج كمي بالو وطاتوش زندت مدبالج فيسبوك لاي تصفالج لاند ملكت متو عربا في دلاتن بچا ميفاك دو متونو تويتر لاي مالج يبالت متتاوك اوغن انستاغرام لاي بمتاقار راچو فوتوجنو مارتا فوتوغراف مانسات عطبك عبتودم በዩኒቨርሲቲያ ጠናችሁ ሆነ ኋላ የተሰማራችበት የሙያ መስክ ከጥበቡ ጋር የሚገናኝ አይደለም። የመጀመሪያ ዲግሪዋን ከድሬዳዋ ዩኒቨርሲቲ ያገኘችው በኮምፒውተር ሳይንስ ነው። ሁለተኛ ዲግሪዋ ደግሞ ማህበረሰብ ልማት ላይ ያተኩራል። ፎቶግራፍ ማንሳት የጀመረችው ከአራት ዓመት በፊት ሲሆን ኢንስታግራምን የተቀላቀለችው ደግሞ ከሁለት ዓመት በኋላ ነበር። አጀማመሯ እንዴት እንደነበር እንዴት አስረዳለች? ስልክን የጀመርኩት እንደ ማንኛውም የፎቶግራፍ ጀማሪ አበባ በማንሳት እንስሳት ቤት ውስጥ ምናምን ተጀመረና ከዛ ኢንስታግራም ጋር ከተዋወቅኩኝ በኋላ ግን የሆነ ርዕስ ባለው ዙሪያ ላይ ሳይሆን ዝም ብሎ ያሉኝን ፎቶዎች ነበር ዝም ብዬ መለጥፈውና ከዛ በኋላ እንግዲህ ወደ DSLR ካሜራ የሚባለው አሁን ፎቶግራፈሮች ብዙ የሚጠቀሟቸው ካሜራዎች ከተዋወቅኩ በኋላ ግን እንደ ሌላውን እንደ መነጋገሪያም እንደ መግባቢያም የተለያዩ ኢሹዎችንም እያነሳው ከኢንስታግራም ማህበረሰብ ጋር ደም ኮሙኒኬት እንዳደረግ ረድቶኛል። ማርታ የኢንስታግራም ማህበረሰብ የምትለው እንደ ሀገር ቢወሰድ በህዝብ ብዛት ከህንድና ቻይና ቀጥሎ ያለማችን ሶስተኛ ሀገር ነበር የሚሆነው። መቀመጫውን በጀርመን ሃምቡርግ ያደረገው የስታቲስቲክስ ጥናት ተቋም ስታቲስታ ያወጣው መረጃ እንደሚያመለክተው የኢንስታግራም ንቁ ወራዊ ተጠቃሚዎች ቁጥር 600 ሚሊዮን ደርሷል። እንደ ጎርጎሮሳዊ 2010 አገልግሎት መስጠት የጀመረው ኢንስታግራም በዓለም አቀፍ ደረጃ ቁንጮ ከሚባሉ የማህበራዊ መገናኛ ዘዴዎች ተርታ ለመሰለፍ ብዙ አመታት አልወሰደበትም። የእንግሊዘኛዎቹን ፈጣን ካሜራና ቴሌግራም ቃላት በአንድ በማጣመር ሲያሜውን ያገኘው ኢንስታግራም የራሱ የሆኑ ልዩ ባህሪያት አሉት። አንድ ተጠቃሚ ፎቶዎችን ለተከታዮቹ እንዲያጋራ ታቅዶ ቢሰራም ፎቶዎቹ ግን በየትኛውም ሁኔታ ይነሱ ኢንስታግራም ላይ የሚወጡት በካሬ ቅርጽ ብቻ ነው። ተጠቃሚዎች ፎቶዎችን እንዳሻቸው እንዲያበጃጁት የሚያስችል ማስተካከያም አለው። ኢንስታግራም በዋናነት የተሰራው ለተንቀሳቃሽ ስልክ ተጠቃሚዎች በመሆኑ ፎቶዎቻቸውን በአድራሻቸው ማጋራት የሚፈልጉ አፕሊኬሽኑን በስልካቸው መጫን ይጠበቅባቸዋል። የኢንስታግራም የግለሰብ ገጾችን ግን በኮምፒውተር አሊያም በላፕቶፕ መመልከት ይቻላል። ኢንስታግራም አገልግሎት መስጠት ሲጀምር ፎቶዎች ላይ ብቻ ትኩረት ቢያደርግም ከመሰረታው 3 አመት በኋላ ግን ተጠቃሚዎቹ እስከ 15 ሰከንድ ርዝመት ያላቸውን ቪዲዮዎች እንዲጭኑ ዕድል ሰጥቷል። እንደ ስታቲስታ መረጃ ከሆነ በዓለም አቀፍ ደረጃ 41 በመቶ የኢንስታግራም ተጠቃሚዎች ከ16 እስከ 24 አመት ያሉ ወጣቶች ናቸው። ከ25 እስከ 34 አመት ያሉ ወጣቶች ደግሞ 25 በመቶን የተጠቃሚዎች ድርሻ ይዛሉ። ርካሽና ለአጠቃቀም ቀላል የሆኑ ዘመናዊ ስልኮች መስፋፋት ኢንስታግራም እንደ ኢትዮጵያ ባሉ ሀገራት ጭምር የተጠቃሚዎቹ ቁጥር እንዲበዛ አድርጓል። የፊትና የኋላ ካሜራ የተገጠመላቸውን ዘመናዊ ስልኮች ተጠቅመው የሚነሱ ፎቶዎች ከኢንስታግራም መምጣት ጋር ይበልጥ ቦታ አግኝተዋል። ብዙዎች ኢንስታግራም ሲባል ሰልፊ የሚል ጥቅል ስያሜ ያላቸው እንዲህ አይነት ፎቶዎች ከፊታቸው ድቅን የሚለውም ለዚህ ሳይሆን አይቀርም። የአዲስ አበባዋ ማርታ ኢንስታግራም ከሰልፊም በላይ መሆኑን የራሷን ስራዎች ምሳሌ በማድረግ ትከራከራለች። የሰልፊ ልምድ በጣም አስቸጋሪ ሆኖ ሰዎች የእውነት መውሰድ አልቻሉም ኢንስታግራምን። እኔም ስጀምር በጣም ብዙ ሰልፊ ፎቶዎች ነበሩኝ። ከዛ በኋላ ግን ኢንስታግራም ጥሩ ነገር ያደረገው ምንድነው? ፐርሰናል አካውንት እና ቢዝነስ አካውንት የሚባል ነገር መጣ። ስለዚህ ፊል ሰዎች ቢዝነስ ከሆነ ቢዝነስ ማድረግ ይችላሉ፣ ፐርሰናል ፔጃቸው ላይ ፐርሰናል ነገራቸውን ማድረግ ይችላሉ። ድረገጽ ላይ ያለው የተለያየ አይነት ሰው ሊኖር ይችላል። ሁሉም ግን የራሱ የሆነ አቀራረብ ይኖረዋል። እኔ ግን ልዩ ያደርገኛል ማለት ነገር ኖሮ ሳይሆን ማነሳቸው ሐሳቦች ግን ከሌላው ሰው በተለየ የራሴ ሆነ መንገድ አለኝ ብዬ አምናለሁ። የተለያዩ ነገሮችን ለማሳተፍ ሞክራለሁ። ሴቶች እኩልነት ላይ፣ ድህነት ላይ፣ ሶሻል ጀስቲስ በዛ ዙሪያ በደንብ ሰርቻለሁ ብዬ አምናለሁ፣ እየሰራሁም ነው። በርግጥም የማርታን የኢንስታግራም ገጽ የጎበኘ የተናገረቻቸውን ጉዳዮች በፎቶዎች ይመለከታል። የምትሰራበት መንግስታዊ ያልሆነ ድርጅት የማህበረሰብ ልማት ፕሮጀክት አስተባባሪ መሆኗም የጠቀማት ይመስላል። የከተሜ ጉዳዮች ይበዙበታል ተብሎ ለሚተቸው የኢትዮጵያ ኢንስታግራም ምህዳር ወጣ ያሉ እይታዎችን ከሚያቀርቡት ውስጥ አንዷ ናት። በምትጓዝባቸው ቦታዎች ያሉ ጥሬ እውነቶችን ጠያቂና ሳቢ በሆነ መልኩ ታሳያለች። የሰዎች ታሪኮች ይስቡኛል የምትለው ማርታ በማንኛውም ደረጃ ወይም ዘርፍ ይሁኑ ምን ሐሳብ አላቸው እና ለሰው ምን መናገር ይችላሉ የሚለውን በኩል ደረጃ ለማሳየት እንደምትሞክር ትናገራለች።
ካሉት የማህበራዊ መገናኛዎች ለኢንስታግራም ልዩ ትኩረት የሚሰጠው የ30 አመቱ ሚካኤል ፋሲል እንደ ማርታ ሁሉ ሰዎች ዘንድ እንዲደርስ የሚፈልገውን መልእክት ማስተላለፍ ያድርጎ ይጣቀምበታል። በሙያው ፎቶግራፍ አንሺ የሆነው ሚካኤል በኢንስታግራም ላይ የሚያወጣቸው ፎቶዎችና ቪዲዮዎች እንብዛም ትኩረት ያላገኙትን ጉዳዮች የሚዳስሱ ናቸው። እኔ ጀመርኩት የኢንስታግራም ፔጅ ላይ my city my people my passion በሚል hashtag በተጨማሪ ደግሞ ኢትዮጵያኛ hashtag እኛ ሰፈር በሚል hashtag ኢትዮጵያ ውስጥ ያሉትን ስቶሪዎችን ያልተነገሩ ስቶሪዎችን ለመናገር ነው ጥረት ያደረኩኝ ያለሁት። በእነዛ ስቶሪዎች አሁን አብዛኛው ጊዜ ኢትዮጵያ ውስጥ ያለውን ወይም አዲስ አበባ ላይ ያለውን ላይፍ ስታይል የምናቀው በተለያዩ ወይም በቱሪስቶች ነው የምናቀው ወይም መንገዶች ሲሰሩ ነው ህንጻዎች ሲሰሩ ነው። ግን አክቹዋሊ ሰው የዴሊ የየቀን ውሎ ምን ይመስላል ሚሊዮን ለማሳየት ነው ጥረት ማድረገው። የሚካኤል የአዲስ አበባን የቀን ተቀን ህይወት ማስተዋወቅ ጥረት በተከታዮቹ ዘንድ ብቻ ተገድቦ አልቀረም። ኢንስታግራምን የሚያስተዳድረው ድርጅት ራሱ እውቅና የሰጠው ነገር እንደሆነ ሚካኤል ይናገራል። ድርጅቱ በላከለት የኢሜይል መልእክት በኢትዮጵያ ያለውን ሁኔታ በጥሩ ሁኔታ እንደሚያሳይ እንደገለጸለትና ለዚህም ጥረቱ የኢንስታግራም ተጠቃሚዎች እንዲከተሏቸው ከሚጠቆሙት አንዱ አድርጎ እንደመረጠው ይገልጻል። ይህም በሀገር ውስጥና በውጭ ያሉ ተከታዮቹን እንዳበዛለት ያስረዳል። በአሁኑ ወቅት የሚካኤል ተከታዮች ቁጥር 66,000 ደርሷል። በተከታይ ቁጥር ከተለካ ከኢትዮጵያውያን ኢንስታግራም ተጠቃሚዎች ውስጥ ወጣቶቹ እንስት ተዋናዮችና ዝነኞች ዘንድ የሚጠጋ ማግኘት ከባድ ይሆናል። ራሳቸው የከፈቱትም ሆነ አድናቂዎቻቸው የከፈቱላቸው ሺዎች ተከታዮች አሏቸው። ከፍተኛ የተከታይ ቁጥር ካላቸው መካከል የ23 ዓመቷ ተዋናይት አዲስ ዓለም ጌታነት ትገኝበታለች። የዛሬ 4 ዓመት ግድም በፊልሞች ላይ መሳተፍ የጀመረችው አዲስ ዓለም እስካሁን በ10 ፊልሞች ላይ ተውናለች። ኢንስታግራም አዘውትራ የምትጠቀመው አዲስ ዓለም የዛሬ 2 ዓመት ገደማ በአጋጣሚ ብትቀላቀልም ከሁሉ ማህበራዊ መገናኛዎች አብልጣ እንደምትወደው ታስረዳለች። መጀመሪያ ሲከፍተው ፎቶ ኤዲት ይደረግበታል እና እንደ ፎቶ ኤዲተር ነበር የሚመስለኝ። መጀመሪያ ብዙም ስለ ኢንስታግራም ግንዛቤው አልነበረም። ከዛ በኋላ ግን ከከፈትኩት በኋላ እየተጠቀምኩ ስመጣ ያው ራስህን እንደ ሌሎቹ ያው ፕሮሞት ታደርግበታለህ፣ አዲስ ስራ ሲኖር ለኦዲየንስ ፖስት ታደርጋለህ፣ ያው ካሚንግሱ ምናምን ብለህ እና ያው ራስን ፕሮሞት ለማድረግ ይጠቅማል። እኔ ከሁሉም ሶሻል ሚዲያ ኢንስታግራም ነው የምወደው። ያው የምትፈልገውን ነገር አሁን ለምሳሌ ፌስቡክን ስትከፍት ወይ ያልሆነ ነገር ታያለህ ምናምን፣ ኢንስታግራም ላይ ግን አንተ ደስ ያለህን ነገር ፎሎ አድርገህ ደስ ያለህን ነገር ስትከተል የሆነ ማለት እና ያልሆነ ነገርም ታግ አይደረግብህም ምናምን። እኔ በበኩሌ ለኢንስታግራም ነው ማደላው። ቢያንስ በሳምንት አንዴ ፎቶዎችን እንደምታጋራ የምትናገረው አዲስ ዓለም በቀን አንዴ ወደ ኢንስታግራም ጎራ ብላ ፎቶዎችንና መልእክቶችን መመልከት ልማዷ እንደሆነ ታስረዳለች። ከፊልሞቿ ተመልካቾችና አድናቂዎች ጋር ለመገናኘት ሁነኛ መድረክ በመሆን እያገለገላት እንደሆነ ትመሰክራለች። ኢንስታግራም ለማርታም ፎቶዎቿን ከማሳያ መድረክነቱ ሌላ ጥቅሞች ይዞላት መጥቷል። ፎቶዎቿን በኢንስታግራም የተመለከቱ የግዢ ጥያቄ አቅርበውላት እንዲጠቀሙበት ሸጣላቸዋለች። ስራዎቿን ያዩ የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ሰዎች አነጋግረዋት ከባለፈው መስከረም ወር ጀምሮ የመስክ ስራዎች እየሰራች እንደሆነም ትገልጻለች። ሚካኤልም ትሩፋቱ ደርሶታል። የኢንስታግራም ድርጅት ተጠቃሚዎች እንዲከተሉት መጠቆሙ ስራዎች እንዳመጣለት ይናገራል። ብዙ ክላይንቶችንም በሱ መልኩ ማግኘት ችያለሁ። ብዙ ስራዎችንም እየሰራሁ እገኛለሁ በሱ አጋጣሚ ማለት ነው። አሁን አንድ በቅርብ የተዘጋጀ ኢቨንት ነበረ፣ አፍሪካ ዩኒየን የ28ኛው ሰሚት ላይ የአፍሪካ ዲቨሎፕመንት ባንክ ፐርሰናል የፕሬዚዳንት ፎቶግራፍ ሮኝ እንድሰራም እሱ ኢንስታግራም አካውንት ይጠቅመኛል። በአጋጣሚ የእነሱ ክሬቲቭ ዳይሬክተራቸው ነበረ ፎቶች የሚያየው፣ በሱ በጣም ስለወደዳቸው አሁን አፍሪካ ዩኒየን በሚያደርጉ ሰሚት ላይ እኔን እንደ ፎቶግራፈር ፍሪላንስ ፎቶግራፈር አድርገው ቀጥሮኝ በትክክል ቤኔፊት መሆን ችያለሁ። ግርማ በርታ የተባለ ኢትዮጵያዊ ወጣት ፎቶ አንሺም የኢንስታግራም ፎቶዎቹ የ10,000 ዶላር ሽልማት አስገኝተውለታል። ፎቶ አንሺው ጌቲ ኢሜጅስ የተባለ እውቅ የፎቶ አቅራቢ ድርጅት ከኢንስታግራም ጋር በመተባበር በየዓመቱ የሚያዘጋጀውን ዓመታዊ ውድድር ካሸነፉ 3 የኢንስታግራም ተጠቃሚዎች አንዱ ሆኖ የተመረጠው በዚህ ዓመት መግቢያ ላይ ነበር። የዛሬው ዝግጅት ይህን ይመስል ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።